የወደቀው ከባድ መሳሪያ እንግዲህ በቤተ ክርስቲያኑ ፊት ለፊት ላይ ነው ያለው። በዚህ ቦታ የወደቀው ከባድ መሳሪያ 6 ሰዎችን በአንድ ጊዜ ገድሏል። ይህ የምታዩት ታዳጊ ወንድማችን አባቱን በከባድ መሳሪያ እናቱን ደግሞ እንዲሁ የህይወት ህልፈት እንዲደርስባቸው ያደረገው ከባድ መሳሪያ ነው። በዚህ በካህኑ ቤት ፊት ለፊት ወራሪው ኃይል ምሽግ ሰርቶ ነው የሚገኘው። ይሄ ምሽግ ይሄ የምታዩት ቦታ ነው። ማገለግለው ከዚህ ቦታ ነው። ደብረ መንክራት ደጀን ቅዱስ ጊዮርጊስ ይባላል። አቡነ ቄርሎስ ደጀን ቅዱስ ጊዮርጊስ ብለውት ነበረ። አሁን ግን በሰላጤኖ ራስ ደጀን ተብሎ ተሰይሟል። አይ ሲያወጉም እንግዲህ ስሰማ ቀደምት ነው። በአጼ እስክንድር ይባላል። ሐምሌ 29 አሙስ ቀን በአራት ሰዓት አካባቢ ገባ። ሐመሸቱ 1 ሰዓት ተኩል ድረስ ተኩስ ተካሂዷል። ከዚያ ወዲያ ተፈታ። እንደገና ነሐሴ 11 ቀን ማክሰኞ ቀን ሆኖ መተው ገቡ። ነሐሴ 12፣ ነሐሴ 13፣ ነሐሴ 14፣ ነሐሴ 15 ቅዳሜት ነው። በ8 ሰዓት ተፈታ ጦሩ። አይ ያሸነፉትማ እነሱ ናቸው። እንግዲህ በእንትን ሆኖ ጊዜው ያሸነፉት እነሱ ናቸው። ያ ጊዜም አዚያ ወዲህ እኔ ያው እዚህ ጋሸና የምትባለው በይታይ ወደ ወቄጣ ነው ጋሸና ብሎት ሰየም እንጂ እዚያ መስከረም 2 ሄደው ጉድም ማሱ ሀዚያ አንስተው ሀዚያ እንደ ተቀበሩ ኖሩ። አሁን እስከ ጥቅምት 16 ቀን ከባድ እየተጣለ ኑሯል። ሲኖር ከባድ ተጥሎ ኖረ። ጊዜኔ ሰዓት በቃ ስልክ የለም የሌለ ኔትወርክ የለም ነበር። እነሱን ሳላገኝ ስቀር በቃ ያው ልቅሶ ነበር። ሁልጊዜ ልቅሶ በቃ እነሱ እስከሚመጡ 18 ቀን ስትመጣ እሱ ያው እንደለም አልቆጠርኩት ሙቷል ብዬ ሳለቀስ እሱ ደህና ነው ምናምን ፍንጣሪው ያወጣለት ተብዬ ፍንጣሪውን አሳዩኝ አመንኩኝ። እኔ የተመታሁት ጥቅምት 16 ከመሸቱ ባመሳ ነው የተመታሁት። ተመትቼ ጥቅምት 17 ጋይንት ሆስፒታል ወሰዱኝ። እዚያ ስታከም ኖር ያለሁኝ በዚያው ነው ሰንብቼ አሁን ነው የመጣሁት። ቅርብ ቀን ነው ያው ድንጋጤውማ እኔን አላስተባቀሁትም። ያው ለእነሱ ነው እንጂ እኔ ደህና ነኝ እያልኩኝ ግን እኔ ወር ከአስር ቀን ታምሜያለሁ። ጥቅምት 16 ሐመሸቱ ባመሳ አካባቢ እዚህ ቤተ ክርስቲያኑ ለቀነ እንደህርነ ነው። 3 ወር ይሆነናል ቦታውን አለቀቅ ነው። ይህም ቤቱን ለቀን እንደህና ቤተ ክርስቲያን ጥግ እንደተጠጋነ እሷ ህፃኗ ልጅና እኔ እሷም አርጎ አቆሰለን መታነ ወደ ሐኪም ወዲያው ተነስተነ ጋይን ተህርነ ሀዚያ እንዳለነ ያው እንግዲህ ተመልሶ የጋሸናው ተመልሶ መጣ ተባለ። እንደሰማሁት ከዚያ ሆኖ እንግዲህ ከዚያ ወዲህ ነው ጉዳተኛም የኔም ባለቤቴ። ልጅሽ ተመታለች? አዎ እሷ ልጅ ስነታ። ምኗ ነው የተመታችው? ከዚያ ራቷ ላይ ነው የተመታችው። አሁን ደህና ነች? አሁን መቼም ያው ሌሊት ያስሟጠጣታል እንጂ ደህና ነች። አሁን መቼም እንደ በፊቱ ዛሬ ተመስገን ነው ይሻላታል። አዎ እግርሽ ምን ሆነሽ ነው? ፍንጣሪ መቶሽ? አሁን እንዴት ነው ያምሻል?
አሁን ደህና ነሽ አይደለ? ያውዲ ስመጣ ታይሳስ አራት ቀን ያው ባለቤቴ ያው ተጎርታ ሞታ አገኘሁኝ። ያው ከበድ መሰረ ጌታጣለያለሽ ሲንሸሽ ነው ተመታች። እዚያው አስረዱኝ። ያውዲ ደሞ እዚያው ደሞ አካባቢ አንድ ቀን 6 የኔ ሰኞ በአራት ሰዓት በአራት እንደተመታች ደሞ ቀዳሜት 6 ሰው ሀይህ ተመቶ ተቀብሯል። አዚያ ወዲህማ የተመታለ የመመሪ ዋሲ ሁልጅ ማን ነው ስሙ? አታለል ዋሲ ባቡ የካሳየልሽ እኒህ አራቱ የኔ ባለቤት እኒህ እንግዲህ በጉዳት ያደቁት በዚህ ሆኖ አራቱ ባንድ ቀን ነው። አንደኛው የመጀመሪያው ባቡ ለገሰም ይባላል። ሐምሌ መጀመሪያ በ29 ነው የሞተው። ሀዚያ ወዲህ እኒ ሁለቱ የኒህኞቹን ያው እንግዲህ የእንትና 4 ቀን ነው ጥቅምት 4 ቀን ነው መሰለኝ የሞተው ይሄ የመምሪ ዋሲውልሽ አታለን። ይሄኛውን ደግሞ ሀዚያ እንደርኩኝ ነው እንግዲህ እንጃለቱ የሂዳር ማርያም ነው እያሉ ነው የእንትና የከሰየው እንደዚህ ነው። ይሄ ነው ያለቀው እንግዲህ የተጋባ ነው በሰባ ዓመተ ምህረት ነው። ያው 2 ሴት ወይ 5 ወንድ ወይ አሉን። ወዴታች ወደ ዋሻው ነበር ለነህር ያለን። ዋሻ ስንሄድ ተመታቻ መንገድ አብያተ ክርስቲያን አስገባን። ያው በነገተው ቀበርን። ለሱ አልተነገረ አብራችሁ ነበራችሁ ያለ ነው አልሰማሁም ነበር። መንገዱም ታጥሯል እንዳይነግሩኝም መንገድ እንደታጠረ ተዘግቷል ተባለ። መኪናም ተዘጋ እነሱም አልነገሩኝ። ስልክም ተዘግቷል። ያ ስለሆነ መጥቼ ካይሆ ተረዳሁኝ። እኛ ወዲ ኋላ ነን እሷ ናት አፊት ዲያሷ ፊት ተመታ ሰነድ ትንሽ ልጅ አለ ሀይ ካፍ ሚል ያና ያነሳት እኛ በኋላ ነው የደረስን። ወቅቱ ህይወታቸው ነበር ወይስ አርፋ? አዎ አለ ትንሽ የተወሰነ 2 ሰዓት አድሚ አለ። ምናቸው ነው የተጎዱት የነበረው? ጥሱራ ላይ ይሄ በዚህ ደግሞ ክንዷ ነው የተጎዳቸው። ከ2 ሰዓት በኋላ አረፉ? አዎ አረፈ። ያው እዛው ቤተ ክርስቲያን ቀበራችሁ? አዎ እዚሁ እያለን ቀበርን። ወደዚህ መንጣት የለም ነው የለም። ሌላ ሰው አልተጎዳም ነበር? ቁስለኛ ናቸው እንጂ የሞተ የለም። ቁስለኛ ግን መምሬስ የሚባላል ደሞ እዚህ የባቡ ሚስት እሱ ሙቷል ባልየው ሙቷል የሱ ሚስት ተመታለች። አሁን በዚህ ላይ አይ በጣም ቢሰማኝ ወደ መሬት አልገባ ወደ ሰማይ አልወጣ። ያው እንግዲህ እንደ ሰው ደማን ሰውታ ሄደች ምን አደርጋለሁ? እና ቢሰማኝስ ምን አደርገዋለሁ? ፈጣሪ አምላክ በሱ ስለሆነ ምንም ማድረግም አልችልም። ግልትማ በጣም አንግላተውናል። የኔማ አሁን 2 በግ ወስደውብኛል እያቅለበለቡ። ያው ግዜ የኪዳን ምረት ነው የወሰዱት። አዎ ወደ ኋላ እኔ ማክሰኞ ልመታ ወደ ኋላ ቅዳሜ ነው ወሽደውብኛል። ጉዳቱማ እዚህ ድንች በመንግስት የተሰጠ ነው አንድ አንድ ኩንታል ከአካባቢውም የተሰጠና 4-3 ያህል ወይ ሰው ያለነ ያ እንግዲህ እንደተዘራ አላየነውም። ሽንኩርት ደግሞ እዚህ ዙረ በታየውም ትችላለህ ወደ 12 ወደ 22 ሽና መደም ነው ያንኩላ አበሳቁለው አንዳንድም አልተገኘው ወሽደውታል በልተውታል።
እና ስለሆነ ጉዳት በጣም አንገላተውናል። ወዲያው ስነድም ሀዚ የደገኑ ጊዜ ይሄ ሁሉ ሀታ የቤተክርስቲያኑ ድረስ የሄደ ጊዜና እኛ ልብስ የለት ልብስም አልያዝና ዝም ብለን ሩጥና ሀርና እነሱ የተቻላቸውን ይሃል ወሰዱ። ሀለት ምግብ ሌላ ምንም የቀራቸው ነገር የለ ልብስም ወሽደው ማጣው ወሽደውብናል። አሁን የቤቱን ዕቃ እንኳን የተወሰደው አላየሁትም። ለምሳሌ ትናንት ለገና በዓል ልንውል ልጆቹ ያለቅሱብኛል ብዬ ካራ ብንፈልግ 12 ካራ ሁለት ናቸው የተገኙት። ያ እንኳን የተቀረውን ፈቀድ አለፈቀድ ነው እንግዲህ የቤቱ የመበሳሰኩ የንብረቶቹ መነዳት ብቻ እንጂ የተቀረውን ንብረትማ አላወቅ ነው። እና ዱላው ወይስ ቀርቶ ልጆችም እንዳያብለው አሁን ከህድኩ ወዲያ እንኳን ከተሰማኝ ወዲህ ንዴት ልጆቹ ያውን ወደዚያ እንደህድኩኝ ዘመድ ትንሽ ጤፍ ነበረ ያዚያ ወደ 10 ሆነው ሲያይዱ ከባድ የጣለባቸው ጊዜና በዚያም በዚህም ሲበታተኑ የነያንም ያስራሉ ነያንም ያስራሉ ሲያስሩ የኔን ሁለቱ ልጅ ያዚያ አቃት ወስደው አስረው ናተመለስ ናህድ አንዱን ትንሹን እህ በጥፊ በጫማ ጥፊ የመታው እንደበለዘ ሆነ አለ። የአንገቱን ሀብል ሞባይሉን ሰዓቱን ሁላ ሙለጭለጭ አድርገው ገፍተው እንትኑን ደሞ ማስተዋቂያውን ያን ሁላ ገፈው ወስደውታል። ያኛው አንዱ ደሞ ሊፈልግ ሲሄድ እንዲህው አስረው ለብቻ ወይ ተበተደልህ ናበይህ ይያሉ ሲያንገላቱ እንደ ተረፉ ማይቆጠሩ ያምልጅ ሁለቱም ባጆው የግድ ተሽሎክልከው መንደር አድረው እንደገና ተገኙልኝ። እከለ የናታቸውን እከለ እንኳን የሚያስፈጨርሳቸው አተው ያዘልብ ስለብሰዋል እንደለበሱ ያዩአቸው እንዴት አድርገው እንደገደሏቸውና ጨካኛቸውማ በጣም ያስገርማል። እና እንደዚህ ጨካኞች መሆናቸውን ብናውቅ ወደ ፊታችንም ለማስጠጋት ቀርቶ ምንም አይደል ስናካፍል እየተገደድን ወደንም አይደል ስናበላ ከርመን የስቃይ ፈልቶብና ለርቦን ጠምቶን ስጡን ሲሉን ወነት መስሎን እያበላን ከርመን በኋላ ስቃይ ተቀበልን እንጂ ይሄ ነው። ጉዳቱ የደረሰብኝ ያው ከባድ መሳሪያ ስለሆነ ከዚህ ሀባቴ ላይ የገባው ወደ ፍርንቶት መውጫዬ ገብቶ ነበር። ሐኪሙ ገብቼም ስለብል ወዲያው በጣታቸው እንትን ብለው ዳሰው የለም አሉኝ። ውስጡ ያለው አሁን አለ በየተከታተልኝ በኋላ ይሄኛው ቁስል ሲድን አሉኝ። አይ አይሆንም በየተከታተልኝ በመርፌም ቀዱኝ ምንም አሉ። ያ ብረቱ ወጥቶልኝ ያው እንደውም ልጁ ለዘመድ ያሳየው ይዞት መጥቶ ነበር አለ። አሁን ይሄ ላይኛውና ይሄ ቢደፍንም ሌት ሲያስማጥጠኝ አደረል ውስጡ መርዙ አለቀቀ። ይሄኛው ታቹ ግን ያው 23 ላይ ነበር የሰፈት የላይኛውን ሲተረትሩት የውስጠኛው ተበላሽቶ ይገኛል። ያንን ደሞ ቀደው ይጥሉት አልፋቀው ደሞ የታችኛው ሲል ደሞ ሽቦው ምኑንም ሲሉት በጣም ጉዳት ተሟጦ ስላለቀ አሁን የግድ ድብረ ታቦር ህድ ሲሉኝ እንደው አዚው አጨማዳችሁ ስፉይ ብዬ የግድ በኃይል አድርገው አጣብቀው ነበር እንትን ያሉት። ቆዳውና ቆዳው ብቻ ተገናኝቷል እንጂ ውስጡ ባዶ ስለሆነ አሁንም በቀደምም ህጀ ሮብለት መቼ ነው ቀኑ ህጀ አዚህ ሐኪሙ ወረዳ ህጀ ነበር ያው መዳኔት ተሰጥቶኝ እየተጠቀምኩ ነው ያለሁትም ይዋጥ እንጂ በጣም እየተሰማኝ እያመመኝ ነው ያለው። ለማንከስም ተቸነፍ ያለሁኝ አሁን እንደ ታመምኩ ነው ያለሁት። አሜን። ምን ነው የኔን ቁስል ይዛ እሷም ተርፋልኝ በሆነ ነበር እኔማ አመሰግነዋለሁ። መቼም ግድ ያ እንግዲህ እሷ ነው የትነገኛታለን ለሱ እንጂ ያዘርን ጉርጉር ወይማ የኔ ነው። ልጆቹ ቀልበስ ሲሉ እኔም ሰውነቴም ቀልበስ ሊል ይችላል። ትንንሽ ወይ ናቸው አንዱም ያህፃን ነው ትንሽ ደግሞ አለ። እኒህ ህፃኖቹ እነይህ ወዲያው ባጆ ይሄዱብኝ ይሆን ወይ እንዴት ይሆኑ
እናታቸውን ሲያስታውሱ ያለቅሱብኝ ሆኖ ይያልኩኝ ነው መተከዘው። ትልቆቹ መቼም እንግዲህ አይምሮ ያወቁት እንግዲህ ራሳቸውን አይምሮ ስለሚያውቁ ይጠባበቁታል። ግን ትንሾቹ በጣም ይተከዘኛል። ለኔ አንዱ ቤተክርስቲያንም በወድቅ ችግር የለኝም ነበር፣ ግን ለነሱ ይተከዘኛል። በጣም የነሱ አስተዳደግ በጣም ይተከዘኛል። ይሄ የመምሬ ፍሳ ቤት ነው። የመምሬ ፍሳ ቤት እንግዲህ እንደምታዩት አጠር ያለ ካብ አለው በዙሪያው። ይሄንን ካብ ምሽግ አድርገው ሲታኮሱበት እንደነበረ ነው ልጃቸው እየነገረኛለው። በዚህ ካብ ውስጥ የመሸጉት ሰዎች የትግራይ ታጋዮች እንደሆኑ፣ እሱ ብቻ ሳይሆን በዚህ በሚታየው በጭዱ አካባቢም በተመሳሳይ ምሽግ መሽገው ይታኮሱ እንደነበረ ነው አባቶችም ልጃቸውም እየነገረኛለው። ቤቱ እንደምትመለከቱት እንግዲህ መኖሪያ ነው። የንጹሃንን ሰዎች መኖሪያ ቤት ምሽግ አድርገው በዚህ ደረጃ ህብረተሰቡን ለማበሳቆል፣ ካህናትን ለማዋረድ፣ ቤተሰቦቻቸውን ለማሳደድ እጅጉን ተግተው የተገኙበት አካባቢ መሆኑን የሚመሰክር ተግባር ነው የፈጸሙት።